have been a manful riot, guys. Salam, and I still live with Tamil Katoche, Elsa, Ethiopia, Pestakata, Tawish, Babudu, and Kwan, let them get Baal, Basalam, other Rasatu Yal Kizare again and again. It was a sell the videos of Shalom. Some reasons are Yene. የቀረጽኩት አፕሎድ አልሆነልኝም ጠዋት በላፕቶፕ የነበር አንዳንድ ነገሮችን የቀረጽኩት እስካሁን አፕሎድ አላረገም እንግዲህ አይ ሆፕ ለነገ ይሆናል ማለት ነው ተጋበዙልኝ የጎንደር ዘፈን እንኳን አደረሳችሁ ይታያችኋል አይደል የአመት በዓል ቡና ፏ በተን ብዬ ኤልሳ ኢትዮጵያ ትራዲሽናል ኮፊ ሰረሞኒ ይህን ይመስላል። ተከታተሉ ጓዶች፣ እንደምትወዱ ተስፋ አለኝ። ኢንጆይ። መልካም አመት በዓል ሁላችሁም በየቤታችሁ። እየቆላሁ ነው ቡና ባይ ጋደች ጋደች ቡና እየቆላሁ ነው። ተከታተሉ። አርቲስት ነው የታከለ ቤት ነው የአመት በዓል ዝግጅት በጣም ደስ ይላል። ቡና የቆላ ሆኖ ትንሽ ታች ስለሆነ ዘንበቃለ ኦኬ ይፍታታችሁ ጓደኞች ይህን ይመስላል። እስኪ ልነሳ ዛሬ አመት በዓል ነው በልጅ ጉልበቴ ምን አለበት እስኪ ይፍታታችሁ። መልካም አመት በዓል ለሁላችሁም በያላችሁበት በየስራ ቦታችሁም ይሁን በያላችሁበት መልካም አመት በዓል። ኤልሳ ትራዲሽናል ኮፊ ሰረሞኒ ይህን ይመስላል። ተጋበዙልኝ ጓደኞች። ይሄ አመት በዓል ቡና ነው። ዛሬ ያው እንግዲህ እንዳያችሁ ጥምቀት ነው። ጥምቀትን በቤት ወይ የተሰኘው ፕሮግራም ደግሞ እንደዚህ ነው የምናከብረው እኛ። እግዚአብሔር አምላክ የተመሰገነ ይሁን ለሁሉም ነገር። ከዚህ በመቀጠል ደግሞ ያው የተለመደው አብሽ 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 ማይ ፌቨሪት አንድ የስኳር ማንኪያ ማለት ነው። ያው ጓደችዬ ታያታላችሁ። እዚህ ጋር ላስቀምጠው ትንሽና እገለብጠዋለሁ። ምን ያሳብረዋል አሁ ይህ ዝንጅብልና አብሽ ቡና ሶስት ነገር ነው ያደረኩት። ጂንጀር ኮፊ ኤንድ እንደዛ ነው ጓደችዬ። ተከታተሉ ትወዱታላችሁ። አብሹ ባንዴ ነው የሚያድረው። ስለዚህ እዚህ ጋር ገለብጠዋለሁ። ሳህን አቅርቤያለሁ። ኤኒዌይ ይህን ይመስላል። እንዴ ቡና አድርጌ ከዛ አውጣዋለሁ ማለት ነው ጓደች። አብሹ ባንዴ ነው በቃ ብራውን የሆነው። ማረር የለበትም አብሹ። መጨረሻ ላይ ስታስገብ ብራውን ሲሆን በቃ ይሄ ነው። ይሞቃል ዛሬ ከምነግራችሁ በላይ። ግን ውጭ ብርድ አለ፣ ንፋስ ነው። እንደውም ትናንትና የዋለ ያደረው ቤት ውስጥ ኢንተር ስላለ እና የለበስኩት ልብስ ደግሞ ያው እንደዛ ነው። ቡና ምኑ ምኑ ወደ ወዲህ ዱብ ዱብ ስለው የቆየሁት እና ለዛ ነው ጓደችዬ። ይህን ይመስላል እንግዲህ ቡና በአንድ ጨምር ያለሁኝ ኦልሬዲ ፈልቷል። ትንሽ ስ
ይቀየር ምጣዱ ዛጋ ይሆናል እና ደሞ ዝጋ ይሆናል ዛሬ ማፈላባት ጀበና ደሞ የትልቁ የጉራጌ ጀበና ነች አሁን ምሽት ላይ ነው ሌት ነው እንጂ ቅቤ ቡና ነው ዛሬ የምጠጣው በዚህ ጀበና ሳፈላ ቅቤ ቡና ነው ዛሬ ቅቤ ስበላ ስለዋልኩኝ አይ ዶንት ኒድ ኤኒ ሞር ቅቤ ጋይስ በሚኒታ ሰዓት ሌሊት ነው ምን ነው እና እንደዛ ነው ጓደችዬ ይሄ ወደዛ ክራውድ መሆን የለበትም ማለፍ ይችላል አሁን ዛትስ ኢት ሁላችሁ ጓዶች ምን ይመስላል የኔ ሁሉ ደግሞ ባጭሩ ልንገራችሁ ጠዋት ተነሳሁና እንግዲህ ቪዲዮ በተለያየ ቪዲዮ ቀርጫለሁኝ ከየቱ ልጀምር ኦ አም ሶሪ አይ ፎርጋት ማይ ኢታን ሶሪ ጋይስ አይ ቢ ባክ እስኪ ዛሬ ጨስ ይበላ መትባል ነው ዛጋ በርቷል ዳይኒንግ ቴብሉ ላይ ኦኬ ምንም አይደል ቤት ውስጥ ከበራ ብዙ ቦታ ነው እዚህ ጋር ማብርቻለሁኝ አባቴ ፒክቸር ጋር ሰው ታይታለች እጣን የሌለው ቡና አያምርም እንደዚህ እብትን ተብሎ ሲጨት ነው ደስ የሚለው እስቲ ቆይ ደግሞ ይሄ ደግሞ ነጠላ ልልበስ ብላችሁ እስቲ እንደዚህ ብላችሁ ራዩማ ራዩማ ናት ከወሎ ያስመጣችልኝ ከወልዲያ አረ ልጄ ናት የልጄን ያክል ነው የምወዳት በጣም ጥሩ ልጅ የወሎ ልብስ እና ጓዶችዬ ስለ ቀኔ ልንገራችሁ አሁን ቡናው ፈልቷል ቡናው እስከሚሰክን ድረስ ዛሬ በወተት አልጠጣም ጠላ ምናምን መጠጣት ስለፈለግኩኝ አሁን ቡና ያልጠጣ መጀመሪያ ትንሽ ክብድ ብሎኛል ከዛ ጠላ ጠጅ ምናምን መጠጣት አለብኝ ዛሬ አመት በዓል ነው እና ከወተት ጋር አይሄድም ወተቱ ይቀር ነጠላውም ይቅር አቦ እንቆኛለ ሰው ምንድን ነው ላይ ነበር ጠዋት ተነስቼ የምሰራረው ስራ ሰራሁና እንጀራ ስጋግር ቪዲዮ ቀረጽ ማለት ነው እንግዲህ ጉዴ ልዩ ቪዲዮ ቀርጬ አፕሎድ ሆነልኝ እሱ በሴልፎን የነበረ የቀረጽኩት በላፕቶፕ የቀረጽኩት እስካሁን አፕሎድ አላረገም ዝም ብሎ ይሽከረከራል አይ ዶንት ኖ አይ ሆፕ ድሊት እንዳይሆንብኝ የፈራሁት እስካሁን ድረስ ያው ከጠዋት 10 ኤኤም ጀምሮ እንዲህ ይዞራል ይሽከረከራል ሰው ከዛ በፊት የቀረጽኩት ነው እንጀራው እሱ አፕሎድ አድርጎ ነበረ አንድ 20 ሰው ተመልክቶታል ከዛ ቪዲዮ ለራሴ ሳይ ልክ ቂጣ እንጂ እንጀራ መጋገር አይመስለኝም እንጀራ እኮ ሲያምር ብታዩ ስፍስፍስፍ ያለ እንዴት አድርጌ ላሳያችሁ በጣም ቆንጆ እንጀራ እንደዚህ የተንሰፈሰፈ እንጀራ ነው ግን ስትጋግሩ ቪዲዮ እኔ አልቻልኩበትም
እንትን ነው አይ ዶንት ኖ አቀራረጹን አልቻልኩበትም ካሜራው ዙም ሆኖ በጣም እንደዚህ ፎከስ አድርጎ ከ እንጀራው ጋር ማሳየት ነበረበት ርቀት ስላለ ይሁን ምን ይሁን አይኑን አያሳይምና አሁን ከብዬ just private አረኩት እንጀራዬን ማለት ነው ግን እንጀራው እንደገና ፖስት አድርጌዋለሁ ፖስት አድርጌው ሳይሆን አንስቼዋለሁ ፒክቸር ከዚህ ጋር አብሬ ቱጌዘር አድርጌ ከዚህ ጋር ወይ ከዚህ በፊት ትንሽ አንድ 5 ደቂቃ ዝም ብዬ ለቀዋለሁ ማለት ነው ምን አይነት እንጀራ እንደሆነ ልነግራችሁ አልችልም አይስዌር ቆንጆ እንጀራ ነው ግን ሲጋገር ቪዲዮ የምታዩት እንጀራና እንጀራው so different እኔ ካሁን በፊት ዩቲዩብ ላይ አንዳንድ ሴቶች ሲጋገሩ አሁን ይሄን እንጀራ ብሎ ነው የሚያሳዩት ላለው አይኔ ለለው ምናምን ለካ ቪዲዮ ነው እንደዛ የሚያደርጉባቸው አሁን በእኔ ደረሰ ጓደኞቼ ምን የመሰለ ሰፈፍ የሆነ የተንሰፈሰፈ እንጀራ ለስላሴ ምን ሁሉ ነግራችሁ አልችልም ቪዲዮው ላይ እንትን አላለኝም እና just I don't feel comfortable ለወደፊት ዙም አርጌ አሁን አውቀዋለሁ ለርን አርጌያለሁ አንዳንድ ነገሮች ነው ከጥፋት ነው ሰው የሚማረው አንድ ነገር ስታጠፉ አንድ ነገር ትማራላችሁ መጀመሪያ ጊዜ ነው እንጀራ ስጋግር ስቀርጽ ቪዲዮ ሳሳይ አሁን ለወደፊት አይ ነው just ቪዲዮውን እዛ ላይ እንደዚህ ፊት ለፊቱ እንደዚህ አርጌ ዙም አርጌ እንደዛ ነው ማደርገው ለአሁን ይሄን ይመስላል ጓደኞቼ ከዛስ ምሳዬን በላሁ ምን አልኳለ በላፕቶፑ ሪከርድ ያደረኩት ቪዲዮ ከ30 ደቂቃ በላይ ሲሆን በጣም ችግር አለበት አይ ዶንት ኖ እንግዲህ ቴክኖሎጂ ውቀቱ ትንሽ እሱ ስለሆነ እስካሁን አፕሎድ አላደረገልኝም ከታርጌዋለሁ የተወሰነ ፓርቱን አሳንሼ 30 ደቂቃ አርጌዋለሁ አሁን ከ8 ደቂቃ ምናምን ከታርጌ እንትን ብየዋለሁ አስተካከልኩ ብያለሁ እንግዲህ ካደረገ ኦቨርናይት ሊያደርግ ይችላል ኦር ቱሞሮ ሞርኒንግ ኢትስ ኦኬ እና ስበላ ምናምን ምናምን እዛ አብሬ ነው በቃ አብረን እንብላ ብቻዬን ብዬ ቪዲዮ ቀርጬ ፏ ብትን ብዬ ምግቤን ሁሉ ሪከርድ አድርጌ ምግቤን በልቼ ከዛ ምን ልጠጣልኩና ሳስበው ጠላለ ጠጅ አለ ሁሉ ነገር አለ እግዚአብሔር ይመስገን ግን ምንድን ነው የምጠጣው ብዬ እንደውም በኋላ እንደ ልማዴ ጠጥቼ በቁጭ ብል ምን አለ ሳቀብጥ ጠጅ ልጠጣልኩና አንድ ብርሌ የአፈድስት ብርሌ ጠጅ እሷን አርጌ ሲጣፍጠኝ ኃይለኛ ጠጅ ነው ነግራችሁ አልችልም ራሴ ማመስገን እንዳይሆን እንጂ በጣም ምርጥ ጠጅ ነው እና በልቻለሁኝ እንግዲህ ዛሬ ዶሮ ምን ምን ተበልቷል ቅባት ገብቷል ብዬ ቋረኩላችሁ አንዲት ብርሌ ጠጅ ማለት በትንሹ አፈድስት ከዛ እንቅልፌ ሲመጣ እንዴት እንደለበስኩ ለካ ሄጄ ደግሞ እኔ ሶፋ ላይ ምናምን አሁን እዚህ ሶፋ ላይ እንዲህ ብሎ ቁጭ እንዲህ ብሎ መተኛት በፍጹም እንቅልፌ ከመጣጣ ነው ብዬ ወጥቼ አልጋዬ ላይ ነው የምጋደመው ሄጄ አልጋዬ ላይ ተጋድሜ ወስዶኝ 7:00 PM ወደ 2:00 ነው 3:00 ነው የተኛሁት 7:00 PM ለጥ የእንቅልፍ መድኃኒት ጠጁ በልቼ ሁሉ ምግብ በልቼ ለጥ ዳጀስት አላደርግም ከዛ 7:00 አጋ ፎን ኮል ልጄ ደወለች ልንመጣ ምናምን አለች ስትደውል ኦኬ ኑ ምን ሆንሽ ስትለኝ አዎ ትንሽ ደብሮኝ ተኝቼ ነው አልኳት በቃ እንመጣ